ህፃኑ አተግባ ይሁን ማለት ልብሷ ላይ ነረችው ደሞ ተንፈስ በብዬ እኮ ነው እንትን ያላረኩላት አሁን ማን ይጠባት አንቺ ብዙ ጠብልኝ ተጠብልኝ ካሉም ስስጭኝ ትርትለኝ እኔን አስገባት ቀዛን ያለካው ልብስ ስስጭኝ ምን ፈራ የኔ ልጅ የኔን ስታረሰኝ አሁን በሷ ላይ መጣ አይ አንጀቴን ያረሰኝ እንዴ አንተ ስልኩ ልደውልበት ልደውልበት ባባዬ ስልኩ ልደውልበት አረ ባክ ባክ ስጠኝ ስልኩን እንዳሰጪ ቤቢ ልደውልበት ስጠኝ ሄሎ ልበልበት እሺ አፈልገው እንዴ እሺ በቃ የመላቀስ ነው ሁሉ አጣለያቸው እስከ አጣለያቸው ልደውልበት አጣለያቸው አጣለያቸው ተጣላላችሁ አንተ ዝም ብለህ አቀራጭ እ ዱዝ አንተ ስልኩ ስጠኝ እሺ በቃ ስልክ ትወዳለህ አረ ብዙ አትጓው አረ እንደዚህ ስማ ስልኩ ስጠኝ ሄሎ አባቢ ደህና ነኝ አብራም ይፈልጋል እንካውራቸው እሺ ሄሎ እበል እንዴት ነበር? አሮ እ? ደህና ነህ? ምኑ? በል ሚጣ እሺ ተማር ምን ማበላት ይፈጣል? እሺ ትይሉም ሲያስጠላ ቁጭ ነው እንዴ? አረ አውቄ እኮ ነው። ዝም ብለህ እባክህ እንደዚህ ዞር ዞር ብለህ እንትን በለን። ይሄን አታራርቀን ደግሞ ቀዳ ብለህ ፏ እንድንል ማለት ነው። ቀዳ ብለህ እንድጠጣራት ምን ምናምን እንደረግም አንድ ናችሁ ሶስታችሁ? አይ ምን እና ምን ነው እችና አንዛመድም እንድና ይለም ለጅና ፈርቼኝ ማቀራረጽ ማለት አንደኛ ነው ማረን ደዲያ እኔ ስንቱን እንጠልበላ ባይ እንደጄንስ ለያዝ አንተንስ ለያዝ ቆይ ማን ነው ሻለና ማሚ መጣች ማሚ መጣች ይሁን ጀራ እናት መጣች እናት ስመጣ ኩራት ወሸ እንትና አለ ይጣፍጣልኩ ይሁን ጀራ አፍለኛ ወሸ አውፋፈሩ አፉ ለልጃጅ በብለው በብለ ከተማ እስኪ እንጂ ያ ትንጀራ ቢንጀራ ይቅልማት ከክብራን ደ ከክብራን ነው ይሄ ይሄ ውስጥ ለቀስ ይተሻቻ ነው ቆንጆ አሁን ሳራሽ አንቺ ልጅ እስገድስትሻ እንደው የኔ ልጅ እኮ ነኝ ምን አቃጠለ ቀዘን ያልነካው ልብስ ስጭኝ ትርትለኝ እኔን አስገባት ይህንን ስታረሰኝ አሁን በሷ ላይ መጣ አይ አንጀቴን ያረሰኝ እንዴ አክሚያ እናቷ ስታማመት እሷ ታለቅሳለች እንዴ አንጀቴን አረሰኝ ኧረ እባክሽ የሰው ልጅ እኮ አፈራለ ነበር ማለት ያለብሽ ወይኔ ጌታ ነው ሱሩ አላኝ እንደው ማረችው አይ አንቺ ቀሚስ ላይ ነኝ እንጂ ይጣም አለ ላይ ነካ እንደነካ ልጅ ወሰጁ እስኪ እጠብ ይልኝ ሻው ልጅቷን
እኮ አጥልሻለሁ አንቺማ እንደነቀ አጥብልኝ ለምን ቦታኝ አጥብልኝ ስራ ማጠፋው ማውለጁ ሮሻ እና ምጣማኒ ዳዋታሪ አቀዘነው ፓዛል የብር ልጅ የልጆች እንትን ለምን እንደዚህ አይነት እንደሚሆን ነው ቢገርበኝ። የብር አስገባው እስኪ እንት እናት ለካ ጉርቻይ ናት የምሬን ነው መላጩ። አባት ቢሆን እኮ ነጭ ምናምን ብሎ ነው የሚሉ እኔ ግን ያው ግዴታ ይስለሆነ ለአባት ነው ማማዬ። ኤኒዌይስ በቃ ሸተተክ ማማዬ ነው በቃ ተ ስልኩ ስታይ ሄሎ አባቢ ደህና ነኝ አብራም ይፈልጋል እንካውራችሁ እሺ ሄሎ በል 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 እንዴ ነበር አሮ እ ደህና ነህ ምሩ በል ሚጣ እሺ ታማት ምን ማለት ስለጣፈ እሺ ትይሉም ሲያስጠላ ቁጭ ብለን እንዴ አይ አውቄ እኮ ነው ዝብል ባክ እንደዚህ ዞር ዞር ብለን እንትን በለን ይሄን አታራርቀን ደግሞ ጋዛ ብለን ፏል እንደ ማለት ነው ምን ነው ማለት ነው ስንቱን እንጠልበን አባይ ልጄንስ ሊያዝ አንተንስ ሊያዝ ቆይ ማን ነው ይሻላል? እማሚ መጣች እማሚ መጣች እማሚ መጣች ይኸው እንጀራ እናት መጣች እናት ስመጣ ኩራት መሸ እንትን አለ ይጣፍጣል እኮ ይህ እንጀራ አፍለኛ መሸ አወፋፈሩ አፉን ለልጃጅ በብሎ በብሎ ከተማ እስኪ ቢያት እንጀራ ሁ ቢንጀራ ይቅል ማለት ከክብራንደ ይሄ እኮ ሸተተኝ ልልሻል ይሄ ውስጥ ለቄስ የተሸቻ ነው ቆንጆ ይሄ አሁን ሳራሽ አንቺ ልጅ እዝጌድ ስጥሻ እዝጌድ ስጥሻ እንደው የኔ ልጅ እኮ ነኝ ላቃጠለሽ አየበኔ ዋላ አየበኔ ብለው እንኳ እዘን ያልናካው ልብስ ስጭኝ ትንትለኝ እኔን አገባኝ ያልናካው ልብስ ስጭኝ የኔን ልጅ የኔን ስታረሰኝ አሁን በሷ ላይ መጣ አንጀቴን ያረሰኝ እንድል አክሚያ እናቷ ስታማበት እሷ ታለቅሳለች እንዴ አንጂ ተናራሽ አረ ወክሽ የሰው ልጅ ቁዋ አፈራረን ፈርማ ወከሰኔ አንደብሽ ወይኔ ጌታ ነው ፍሩ አላየ ነው ማረቹ አይ አንቺ ቀምስ ላይ ነኝ እንጂ አይ ታም አለ ላይ ነካ እንደ ነካ ልጅ ወሰጁ ወሰጁ ልጅ በይ ወሰጁ እስኪ እጠብልኝ ሻው ልጅቷን አጥቆ አጥልሻለሁ አንቺማ እንደ ነካ አጥብልኝ ለምን ቦታኝ አጥብልኝ ስራ ማጠፋው ማውለጁ ነው ሻ እና ምጣማን ይደዋታል ያቀዘነው ፓዛል ደሩ ደረዘ አበር እንደርያት ማሬም ከአብራት እንዳላክ ያትዘውን ብለው ከዘና ትግባ
ናት ልፈራ ይናረችው ደሞ ተንፈስ በብዬ ኮኑ ነኝ እንትን ነው ያላረኩላት አሁን ማን ይጠባት አንቺ ይብዙ ታብልኝ ተታብልኝ ለምን ብዬ ታይገ አንቺ ተማካከሩበት